உங்கனா அகப்பா ஞாபகனா. கப்பாஞ்சா உங்கனா, கப்பாஞ்சா உங்கனா, ከሰው ጋር ለመኖር አማራጭ ጎዳና ማስመሰል መሆኑ እያደረገና ለዘፋኝ ሻምበል ሰካራም ፍራሽ ሰፊ ባለ ሁለት ካልሲ እያለ ያሾፍብሃል አሉኝ። ግድ የለም ሻምበል፣ የእኔ ስካር ተኝቼ ስነሳ ይለቃል። ያንተ ግን የህሊና ስካር ስለሆነ እንቅልፍ አሳጥቶ እረፍት ነስቶ ንጋት ያስናፍቀሃል አልኩታ። አረስ ተውኝ አትከልክሉኝ፣ መለኪያ ልጨብጥ ልነቅም ብርሌ ቂም ይዟል ሆኔ ለተንፍስ ባያሌ። ተውኝ ልጩበት ሚዛኔ ልስክስት፣ ሁሉን ረስቼ ልተርት ስነጋ ሆድ ባባውን በሚል በተረት ይተካ እያልኩ ነው ጠጄን የምጠጣው። ሻምበል የሚገርም እኮ አለቆቹ ደውለው ያው ሻምበል ማን ያዘዋል ለአርብ ቀን ከሸማቾች ሱቅ አንድ ኩንታል ስኳር ይዘና ሲሉት፣ እሱስ ለቅዳሜና እሁድስ ጌቶቼ የሚል አሽቃባጭ እኮ ነው። እውነቴን ነው፣ ብዙ ሰዎች ናቸው ከራሳቸው አልፈው የገዛ ራሳቸውን ዋጋ ግንባሮቻቸው ላይ ለጥፈው የሚሄዱት ገዢ ስላጡ እንጂ በአደባባይ ላይ የቀሩት። እውነቴን ነው፣ የመኖር ትርጉሙ ሆድ መስሎ ቢታያቸውም የመጽናት ተፈጥሮ የሚጀምረውም የሚያልቀውም የሚፈጸመውም ግን ልብ ላይ ነው። ገባኛሁን ገና ከሰው ጋር ለመኖር አማራጭ ጎዳና ማስመሰል መሆኑ እያደረ ገና። ይህን ዘፈን የዚህ ሰፈር ሰው ሞቅ አድርጎ ከመክፈቱ በላይ እየኖረው የሙዚቃውን ቪዲዮ ክሊፕ እየሰራልን። ማስመሰል ትልቅ የእውቀት ጥበብ ተደርጎ ይታያል። ነገር ግን የሁል ጊዜ ስህተታችን በመመሳሰልና በማስመሰል ላይ ነው። የዚህ ሰፈር ትክክለኛ መንገድ ተደርጎ የሚወሰደው መድገም ነው። የሁል ጊዜ የውድቀታችን መሰረት ግን ውድቀቶቻችንን እየደጋገምን መኖር ነው። ዛሬ ሁለት ባልና ሚስቶች ተጨቃጭቀው መጡ። ትልቅ ጉዳይ ነው ይዘው የመጡት። ያጨቃጨቃቸው ጉዳይ ምንድን ነው? የፍራሽ ጨርቅ አይነት። ባል የፍራሽ ጨርቁ መሆን ያለበት ምንም ምልክት የሌለው ልሙጡ ነው አለ። ሚስትር ደግሞ አይሆን የእኩልነታችንና የመቻቻላችን ምልክት የሆነው በክብ መደብ መሀል ላይ መኖር አለበት አለ። ለምን ሲባል ምክንያታቸው ባል ይሄ ልሙጥ መሆን ያለበት አለ። በዚህ ፍራሽ ጨርቅ ላይ እናቴና አባቴ የመጀመሪያ ጎጆ ወጥተውበታል፣ እኔ ተወልጄበታል። የቤተሰባችን ብዙ ታሪክ ከዚህ ፍራሽ አይነት ጋር የተያያዘ ስለሆነ ለእኛ ትልቅ ምሳሌ አለው አለ። ሚስት ደግሞ አይሁን በዛ ፍራሽ ጨርቅ ላይ ባለቤቴ በሚለው ላይ እናቴ ሞታለች፣ ወንድሜ ለረጅም ጊዜ የአልጋ ቁራኛ ሆኗል፣ ታላቅቴ የመጀመሪያ ልጇ ተጨናግፎባት፣ ስለዚህ ከዚህ ፍራሽ ጨርቅ ጋር ጥሩ ትዝታ የለንምና አይሆንም። ሁለት ጥያቄ ብቻ አነሳሁላቸው። የመጀመሪያው ከፍራስ ጨርቁ ምርጫ በፊት ግን እንቅልፍ አላችሁ ወይ? ሁለተኛው ጥያቄ
እያጣላችሁና እያጨቃጨቃችሁ ያለው ያለፈ ታሪክና ትዝታችሁ ነው ወይስ የሚመጣው የወደፊት ኑሯችሁ? ከዛ ያረኩት አንድ ነገር ነው። ነጭ የፍራሽ ጨርቅ ሰፋውላቸውና ሁለቱም በሚፈልጉት አይነት ትራስ ጨርቅ ሰፍቼ ሰጠዋቸው። ከዚህ በኋላ ታሪክና ትዝታዎቻቸው ሳይሆን ህልምና ሀሳቦቻቸው ይሸናነፉ። አረ የመመሳሰላችን አንድ አይነት ችግሮቻችን ሁሉ ተመሳሳይ እንዲሆኑ አድርጎታል። አሁን ዘመኑ የምን ይመስላል? የመምሰልና የመድገም የእስስትና የበቀቀን ዘመን ሆኖላል። ይህንን በሁለት ጨዋታዎች አደምቅልሃለሁ። አንድ ሽማግሌ አንድ ግሮሰር ይገቡና አስተናጋጇን ልጄ እስቲ አንድ እገሌ ቢራ ይዘሽልኝ ቀዝቃዛ አሏት። አስተናጋጇ ክልው ክልው እያለች ጋሽ እገሌም ቢራ ከሚጠጡ እገሊትም ቢራ ደጋግመው ቢጠጡ እኮ መኪና ይሸለማሉ አለቻቸው። ሰውየውም ቢሉጡ አይ ልጄ ደጋግሜ ከጠጣውማ መኪናዬን እሸጣለሁ እንጂ መኪና አልሸለምም አሉ። ሁለተኛ ምሳሌያችን ባልና ሚስት ቤት ይገባል። ባል 3 ኪሎ ስጋ ይገዛና ለሚስቱ ይሰጣታል። እሺ ጥሩ አርገሽ ቀዮት ምሳ ሰዓት እመጣለሁ ብሎ ይሄድላል። ሚስት ከውሽሟ ጋር አዋዜ ሰርታ ትበለዋለች። ባል መጣ ምሳ ሰዓት፣ የታል ምግቡ? ድመቱ በላው። ባልስ በይ በይ ድመቱን ይዘሽልኝ ነው ያለ። ድመቱን ይዛ ከመጣች በኋላ ድመቱን አንስቶ ባል ሚዛን ላይ ድመቱ 3 ኪሎ ልክክ አይልም። ባል ጉዳዩ ገብቶታል። ምን ቢል ጥሩ ነው? ጎበዝ ስጋዬን አግኝቼዋለሁ፣ ድመቱን ይዘሽልኝ ነው ያለ። አለመስማማት እኮ ተፈጥሯዊ ነው። ለምንድን ነው እኔ ብቻ ትክክል ካልሆንኩ ብለህ በራስ ፍቅር ወድቀህ ለሌላው ሰው የውድቀት መንገድ የምታዘጋጀው? እውነቴ ነው። ማንኛውም ችግርና ስህተት በቂ የሆነ ምክንያት አለው። ነገር ግን ጥያቄው ተጸጽታለሁ የሚለው ጸጸት ጋር መድረስ ካልፈለግ ምኞትህን ሳይሆን እውነትህን ብቻ ተከተል። የበቀቀንና የእስስት ዘመን ውስጥ መኖር ማንነትን ከመርሳትና ከመሳት ውጭ ምንም የሚሰጥ አማራጭ የለም። ሰውና ዘመኑ በሁለት ተመዘኑ ይላል አዝማሪ ባንቻው። አንድ ቃል ሳያዛንፉ በበቀቀን ስሌት የሰው የሚደግሙ ከልብ ደዌያቸው የማያገግሙ፣ ሁለት ተሸሽገው ያሉ መድገም ያቃታቸው የሌላ ዝማሬ የሚመሳሰሉ በእስስት ላዌ። እናም እንዲህ ነው ዘመኑ መምሰልና መድገም በራስ አልጋ ሆኖ የሰው ቅዠት ማለም ይላል አዝማሪው። እውነቴ ነው። አሁን ሰው በሙሉ እንቅልፉን ቅዠቱ እውንና ህልም ሁሉ ተደበላልቆበታል። እውነቴ ነው ብለህ አንዴ አይተኸው ከምኔው ብለህ ሳታስበው ያየኸው እውነት ስህተት ከሆነ ያለምከው ህልም ቅዠት ከሆነ ወይም የወላወለ ስሜት ውስጥ ካስገባ አንተም ህልም ፈቺም ቅዠታም ናችሁ ማለት ምነካ። እውነቴ ነው። ያየውን ህልም ሁሉ ሲሳይ ነው ከሚል ህልም ፈቺ ተጠንቀቅ። ምክንያቱም ለአንዳንዱ ሰው ያንተ ውድቀት እኮ ሲሳይ ሊሆን ይችላል።
ምን ነክቶ ነው? መድኃኒት ሁሉ አይፈውስምም አያሽርም። ምሳሌያን ማማልጣሽ ባለፈው ሳይነሳቸው ተነስቶ ቤት ተኝተው ነበር። አንድ የጠጅ ቤት ደንበኛቸው መጣ ሊጠይቃቸው። ልክ ጫማውን አውልቆ ሲገባ እማማልጣሽ ታፈኑ ሳልበሳል። ከዛ ምን ቢሉ ጥሩ ጎበዝ ጎበዝ ልጠይቀኝ ነው ልገለኝ ነው የመጣው? ጠያቂ በሙሉ ያንተን ፈውስና ደህንነት የሚመኝ አይደለም። የመመሳሰል ኑሮ የሰውን ንግግርና ሀሳብ መድገም ከእውቀት አይቆጠርም። ጎበዝ እውቀትና ጉልበት ስላለ ህልምና እውነት ስላለ ብቻ አይሳካለ። ሁሉም ነገር በጊዜው ነው የሚሆነው። የዚህን ሰፈር ብሂላቸውን ላሳይ። እንደምናውቅ እነሱም እናንተም ወቁ። ነገር ግን ያወቁትን እንዴት መጠቀም እንዳለባቸው ማወቅ የለባቸው። ለምን? ካወቁ ችግሮቻቸውን ይፈታሉ የሚል ብሂላቸው ነው። መንገዶቻችን ሁሉ ተመሳሳይ የመድገም የማስመሰልና የጨለማ ያደረጉት መንፈስ ባለፈው ከማማልጣሽ 2500 ብር ይሰርቅና ጣቢያ ይጠየቃል ተይዞ። ብሩን የት ነው ያርከው አምጣት ሲባል መንፈስ ሻምቢል ጥሩ 500 ብር ጨምሬ ቦንድ ገዛውበት። ልማታዊ ማጭበርበር ይላል። አንዱስ ለጓደኛው ምን ይለዋል? ምንድን ነው ግን አይደል? ለምንድን ነው የ500 ብርና የ1000 ብር ኖት የማይዘጋጀው አለው። ጓደኛው ምን ቢል ጥሩ አረ ተው እንጂ እንኳን ድፍን ወላ ሆኖላቸው በዝርዝሩም አልቻልናቸው። ጭራሽ 500 እና 1000 አርገንላቸው የአመት በጀታችንን በኪሳቸው ይዘው ሲዙሩ ድሮ እኮ ገንዘቡ ይበረክት ነበር። አሁን እናቴ ድፍኑን 200 ብር ስትዘረዝረው እንደ 97 ድምፅ ብቻችሁ። ሁለቱ ጓደኛሞች እየተጫወቱን ነው። እኔ የምለው ቆይ ግን ዶላር ስንት ገባ አለው ጓደኛ። በባንክ ነው በብላክ ነው ሲለው ጓደኛም ቢል ጥሩ ነው። እሱን ቶ ሁለቱም ዋና መስሪያ ቤት ጋር ስለሚሰሩ ጓደኛው ያው በብላክ 60 ብር አካባቢ ይላሉ በባንክ 55 ብር አካባቢ መሰለኝ ሲለው ድንግጥ ብሎ በቃ ብራችን እንዲህ ቀለለ ማለት ነው? ቆይሽ ብሩን አውርደው ምን ሊያረጉት ነው ሲለው ጓደኛው አምባሳደር ልምከር እንደ ወረቀቱ 1 ብር ከመረሳት እንደ 5 ብር እያለ ካለመታወስ ፈጣሪ ይጠብቅ። የመምሰልና የመድገም ብሂላችን ነው በኑሯችን ሁሉ እየወደቀን እንድንኖር ያደረገ።
ማንን እንደምትመስል ማን እንደምትደግም ካላወቅ ሁሉ ጊዜ የውርቀት ኑሮ ነው የምትኖር። ምነው ጉርጓዱ ውስጥ ሆኖ እኮ ጉርጓድ አይቆፈርም መወጣጫ ይበጃል እንጂ። እንድታስመስላቸውና እንድትደግምላቸው የሚፈልጉ ሰዎች እንዴት መሰሉ? በመልክህና በግብርህ እንድታምር በልብስህ እንድትዋብ ያረጉና ህሊናህን አሽጠው በሆድህ ብቻ ተገዥ ሆነው እንድትኖር ነው የሚያረጉት። እንደዚህ አይነት ሰዎች እንዴት መሰሉ? አንድ ሰውዬ በጣም ጥሬ ስጋ ይወዳሉ። መውደዳቸው ለመግለጽ ሁለት ምሳሌ እናስቀምጥ። የመጀመሪያ ሐኪም ቤት ሄደው ታመው ሐኪሙ እባክዎትን በቃ ጥሬ ስጋ ያቁሙ፣ ምክንያቱም እሪ ተመሳሳይና ተያያዥ በሽታዎች እየመጣ ነው ከእርሶ እድሜ ጋር ተያይዞ ይቅርቦት አላቸው። ሰውየው ለምን አሉ። ምክንያቱም ጤነኛ ይሆናሉ፣ ጥሩ ኑሮ ይኖራሉ። እሺ ከዛስ? ይሻሎታል፣ እሪ ተመሳሳይ በሽታዎች እንዲሁም ተያያዥ በሽታዎች ይቀራሉ። እሺ ከዛስ? ያው ይኖራሉ። እሺ ከዛስ? ያው ኖሮ ኖሮ መሞት አይቀርም ይሞታሉ ሲላቸው ሰውየው እና ሞትን ሞተ ጠብቀው ነው የምትለኝ? የስጋ መውደዳቸው ሌላ ምሳሌ። ልጃቸው ስጋ እየቆረጠችላቸው ቤት በድንገት ትጮዋል። ምንድን ምን ሆንሽ ምናምን ሲሏት፣ አይ ቢላው እጄን ቆርጦኝ ነው ሲል፣ እና ቢሆንስ ጥሬ ስጋ ላይ እንዲጮኋል የሚሉ ሰው ናቸው። በጣም ለስጋ ክብር ከመስጠታቸው የተነሳ ሲያርዱም ሲያሳረዱም ሙሉ ሱፍ ከነ ከረባት አድርገው ሰፊው ህዝብ ይሰማል። አሁን ቢላ ያዘ ሰው እንዳትጠብቅ፣ ሙሉ ሱፍ ያረገ ሰው ነው የሚበልጥ። ከበቀቀንና ከእስስት ምሳሌና ኑረት ወጥተ የሰውኛ ክብርን ይዘቁም። አለበለዛ ሁል ጊዜ መንገዶቻችን ሁሉ ሌላውም ሰው እየመሰልን ህሊላችንን ማሸት ለወዳችን ተገዢ ማድረግ ነው የሁለቱ ሁነቶች ግብር የሚሆኑ። ስለዚህ ማንን መድገም እንዳለብህ፣ ለምን መድገም እንዳለብህ፣ ማንን መምሰል እንዳለብህ ካለየህ የዛን ጊዜ ውድቀት ይጀምራል። እዚህ ሰፈር ተዋቸው የሚያስመስሉትና የሚመስሉት እንዴት መሰለ የሚያረጉ ልትጠይቃቸው መስሪያ ቤታቸው ስትሄድ ቀድመውህ ጥያቄህን ይጠይቋል። ከዛ ዝም ብለህ ትመለሳል። ለምሳሌ ያው ዝርፊያ አስቸገር አይደል? በሰፈር ውስጥ ትሄዳለህ ለሚመለከተው አካል ጋር። ገና ቁጭ ስትል ቀድመው እነሱ አካባቢው ላይ እኮ ዝርፊያ በዛ ምን ይሻላል ይሉ። መላሹ ጠያቂ ሆኖ ታገኘውና ዝም ብለህ ትሄዳለህ። ሁለት አይነት ሰዎች አሉ። የመጀመሪያዎቹ ይሰርቁ ይዘርፉና አብረው ያፋልጋሉ። ቀረ መጀመሪያ አካባቢ የታይቶ ነበር። ሁለተኞቹስ ግራ የገባቸው ንብረታቸውን ኪሳቸው ውስጥ አርገውት የታረጌው ነው ብለው ስትኳትን ትውላል። መፍትሄው ቀላል። መጀመሪያ ራስህን ፈትሽ፣ ካላገኘው አብረው የሚፈትሸውን ሰው ፈትሽ። መፈታተሻችን እንዴት ነው? ጥሩ ላይ ነው አረ? በጉልበት በገንዘብ በጡንቻ እየተፈታተሽ ነው አረ? ምን አገኘ? ምንም። ለምን? የጠፋብንንም የምንፈልገውንም አናውቀውማ። መድገም አይደለም ከላይ
ፈትሹ ሲባል የታችኛው መፈተሽ፣ ከላይ እንዲህ ለመሆን ያለበት ሲባል ከታች ያንኑ መሆን። ጠይቅ፣ ማንን ነው መምሰል ያለብህ? ምንድን ነው መድገም ያለብህ የሚለው። አንተ ከበቀቀንም ከእስስም የተለየ የሰውነት ማንነት ያለ አክብረው። እሱ አውቃለሁ፣ ይገባኛል። እዚህ ሰፈር ዳኛም ጠበቃም አቃቢ ሕግም ከመሆን በላይ ከባዱ ነገር የድሃ የተከሳሽና የእውነት ምስክር መሆን ነው። ምን እየተደረገ ነው፣ ምን እየሆነ ነው ብሎ መጠየቅ ከማድረግ በላይ ያስፈርድብሃል። ግን ለራስህ እውነት ከሆንክ ለማንም ውሸት አትሆን። እመነኝ፣ የማንንም እውነት ቢዝነስ አድርገው በማስመሰልና የሰውን በመድገም ውስጥ አልፈው የማናችንንም ህሊና ቢዝነስ አድርገውት ቢቆዩ ይከብሩበታል እንጂ እመነኝ፣ አይከበሩበትም። ይሄ በዚህ ጊዜ የሚያዋጣው በዚህ ጊዜ የሚሆነው የሚለውን ንግግርን ተውና ለነገ የሚሆን ደረጃና መሰረት ስራ። ዛሬ ልታመልጥ ትችላል። ዛሬ ተመሳስለ ልታልፍ ትችላል። ዛሬ ትክክል ናቸው የምትላቸውን ሰዎች ደግመ ሊጨበጨብልህ ይችላል። ዛሬን ታመልጥ ይሆናል፣ እመነኝ። ከነገ ግን አትተርፋት፣ ከነገ አትተርፋት። ስለዚህ ሰው የሚባለውን ግብርህ ያዝና ከማንም ጋር ሳትመሳሰልና ሳታስመስል እውነትህን ይቻ ይዘህ ትቆምና ለበቀቀኖችና ለእስስቶቹ ከአዝማሪው ባንጃው ላይ ግጥም ትዋስላቸዋል። እንዳመጣጣቸው ጉዞ ካልተለየ ትላቸዋል። እንዳመጣጣቸው ጉዞ ካልተለየ በእርምጃቸው ብቻ ውድቀታቸው ታየ ትላል። የተወደዳችሁ ቤተሰቦቻችን የዛሬ ዝግጅታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በድጋሚ ለማስታወስ ያህል የኢትዮጵያ ዝክረ አድዋ በዓላችን የካቲት 23 በግሮቭ ጋርደን መናፈሻ ይካሄዳል። ትኬቱን ማግኘት ለምትፈልጉ ከቡና ባንክ ቅርንጫፎች ታገኛላችሁ። ይህንን ዝግጅት ደግሞ በድጋሚ ማየት ለምትፈልጉ በአርቲስት ቲቪ ወርልድ ዩቱብ ቻናላችን እንድትከታተሉት እንጋብዛለን። እንዲህ ያሳመረችኝ ወይኒ ዲዛይን ናት። የወይኒ ዲዛይን አድራሻ ቦሌ መድኃኒዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። እንደኔ መዋብ ለምትፈልጉ አድራሻዋን ጠቁሚያችኋለሁ። የዚህም መድረክ ቀጣይ ስራዎች በተከታታይ ሳምንታት የምንጋብዛችሁ ነው የሚሆነው። ሁሌም እንደማድረሳው እንደማንዘነጋው መሪ ቃል በነፃ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።